سلام تينا فكر بركة تمنين الله شو هو دبيت سبوت شاتشن بيا الله شو بثي لهم كفل هلو عند من قوي شون عند تلم مدو إن أنت بمية مت عن جزء شن بمية واجز كجزء نيتا كنا ينو عند أستين كات نكرنو يتكسر تون كدي كدا ولا كذي كدم بنسرع بثم ما هندك مو بها كراتشن توداج بهونو أرتيست يسويتشن باباش يسباوي مبتدا مواجهة تبعلت أرتيست دسالين هن الأجندة يزود ودفيت متوال إهم من كدي لين በጣም አስደንጋጭ አድርጎብናል ጉዳዩን ምዕራባውያን በሰባአዊ መብት ስም በአፍሪካ ላይ የሚተክሉትን የውጭ ጉዳይ ፖሊሲ ለማስፈጸም ኢትዮጵያን አቅም ለማሳጣት ዋነኛ ዓላማቸው ያደረጉትን የተባበሩት ዓለም መንግስታት እስከ 2017 ጎሎችን ያስቀመጡበትን አጀንዳ እኛስ ከዛሬ ድረስ ስላልሰራንበት ወደ ኋላ ቀርተናል ይላል ይሄ ወንድማችን የምር ይሄ ወንድማችን ይሄን ነገር አውቆት ነው ወይስ ሳያውቀው ነው አለም ደግሞ ሆም ብሎ ነው ይሄንን ነገር እያደረገ ያለው ወይስ ጠያቂ የለኝም ወይስ የሚያውቅ ሰው የለም ጠያቂ ትውልድ የለም ብሎ ነው ይሄንን ነገር ተቀበሉ ብሎ ያለን ጉዳዩን ከስሩ ነው የምንፈትሸው ወንድማችን አርቲስት ደሳለኝም ያለውን የተናገረውን ቃል በቃል ወደ እናንተ ጥቂት ነገሮችን እንነግራችኋለን ከዛ ደግሞ ይሄ ጎል ይሄ አጀንዳ من اندهونا بمرجعنا بمسرجة الناس رداتشو اللان ودبيت سبوچاتشن انانتن بزي قدائي لي حاسباتشون استيتاتشون تزبتاتشون اند تاكارون انو دالن مرجعون كاكسوم تيوب اني رومانس اكي ارساتشو اللو بيت سبوچن ان يلتقالاك الاتشو هرمج تملكاتشو تشاتشن سبسكرايب بمرك يدولو ملك التجاناتشو انيان تقالاك الو سنل باكوروت غابزناتشو ال اند تلمدو بكبرا ستوتاتشو بلايك بكومنت بشير عبراتشون اسكا برغرامو فزامي درس تزرق وزند ببيت سفكر اندهيقاتشو አለን ወዳችሁና ፈቅዳችሁ ስለምትከታተሉን ስለምትመክሩን ሐሳብ አስተያየታችሁንም ስለምትሰጡን እስከናችን ይድረሳችሁ እንግዲህ ውድ ቤተሰቦቻችን ሰሞኑን አርቲስት ደሳለኝ በአባይ ሚዲያ ላይ አንድ ቃለ መጠይቅ አድርጎ ነበር ማለት ነው በዚህ ቃለ መጠይቁ ላይ እጅግ በጣም ከላይ ሲታይ ልብ የሚያሞቅ ይበል የሚያሰኝ እንግዲህ ከሱ ማንነት ጀምሮ ለንቀበላችሁ የምንችላቸው ነገሮችን ነው ሲናገር የነበረው በቃለ መጠይቁ ላይ ማለት ነው አንድ ፕሮጀክት በጣም ግዙፍ هنا بروجكت እንዳለው ይሄንንም ለማስፈጸም እየተንቀሳቀሰ እንዳለ ለዚህም ፕሮጀክት ፈቃድ እንደተሰጠው ፈቃዱም ከአንድ አመት በፊት እንደተሰጠው ገልጾ በረሃብ በድርቅ በመፈናቀል በመደፈር ቤተሰቦቻቸውን በማጣት ግራ የገባቸውን ሰዎች በተለይ ደግሞ አሁን ኢትዮጵያችን ካለችበት ነገር አንጻር ከመላው የኢትዮጵያ ማዕዘናት ልጆችን በመሰብሰብ ዘር ቀለም ሃይማኖት ሳይል ሊረዳ ሊያግዝ እንደሆነና ቤተልሔም ዘኢትዮጵያ የተሰኘ ፋውንዴሽን የሰውነት እና የበጎ ስራዎችን የሚሰራ ድርጅት በሚል አንድ ትልቅ ፕሮጀክት እንዳቋቋመና ይሄንንም ፕሮጀክት በማስተዋወቅ ረዘም ላለ ጊዜ አሜሪካ እንደነበረ ፋውንዴሽኑንም ያስተዋወቀ እንደነበረ ተናግሯል እንግዲህ አሜሪካ ብቻም አይደለም በእንግሊዝ ለንደን ዳላስ ቴክሳስ አሜሪካ ሲያትል አትላንታ ሂውስተን በጣም በርካታ የሆኑ ሀገራት ተዟዙሮ ይሄን ነገር እንዳስተዋወቀ በግላቸው ቢዝነስ ውስጥ ያሉ ሰዎች ቻርቲ ኦርጋናይዜሽን ያላቸው ምሁራኖች ሊቃውንቶች ወጣት ኢንተሌክቹዋልስ የሆኑ ሰዎችን አሰባስቦ የምነት እና የሃይማኖት ተቋማት በተለይ ደግሞ የኦርቶዶክሳውያንን እንዳገኘ እስልምናና ፕሮቴስታንት እምነት ተከታዮችም የሚዲያ እና የአርት ሰዎችንም እንዳገኘና ለስራው ትልቅ ተስፋ የሚሰጠው ይሄንን የሰውነትና የበጎ ጉባኤን የበረከት ስራን ለመስራት በርካቶች ፈቃዳቸውን እንደሰጡት ተናግሯል ይሄንንም እንግዲህ ጥሪውንም አስተላልፏል አሁንም ተቀላቀሉ ሲል ማለት ነው ወደ 700 የሚደርሱ ልጆችን ማገዝ ቀዳሚ አላማው ነው ዘላቂ ልማትም መልሶ በማቋቋምም እነዚህ ልጆች ከነቤተሰባቸው እንደሚፈልግ ተናግሯል እጅግ በጣም ደስ የሚል በተለይ ደግሞ አሁን ባለንበት ነባራዊ ሁኔታ ላይ እንደዚህ አይነት ልብ ያለው ሰው ማግኘት በጣም ደስ ይላል እንድንል የሚያደርገን ነገር ነው እንግዲህ ሲናገር የነበረው ነገር ግን ምንድነው ይሄ በመንስር የታቀፈ ነው በተባበሩት መንግስታት የ2030 ሲስተነብል ዴቨሎፕመንት ጎል ወይም ደግሞ የዘላቂ ልማት ግቦች ላይ 17 ጎሎች 169 እስከ 170 ታርጌቶች ያሉት ነገር ነው እንግዲህ በዚህ ፋውንዴሽን ላይ እንደ ካተት የፈለገውና ኢትዮጵያ ውስጥ ሁሉም ሌላ ወሬ ትቶ እሱን ማሳካት ቢችል ለሁሉም ወጣቶች ችግራቸውን ቀርፈን የሚገርም ለውጥ ማምጣት እንችላለን እስካሁንም ድረስ ያንን ነገር አድርገን ቢሆን ኖሮ የተበደረስን ነበር ሲል በቁጭት ላይ ተናገረው እንግዲህ ቤተልሔም ዘኢትዮጵያ ከሰውነትና ከበጎነት ጋር የሚሰራ ድርጅት ነው የአባቴ ሊጋሲ ለማስቀጠል ነው ብሏል ቤተልሔም ዘኢትዮጵያ የአባቱ ትምርት ቤት እንደነበረ ለ45 አመታት እንግዲህ ያ ትምርት ቤት እንደነበረና ከ10000 በላይ ተማሪዎችን እንዳፈራ ከዛ
ደግሞ እንደተዘጋበት ነገር ግን ይሄ ሌጋሲ መቀጠል ስላለበት እኔ ደግሞ በተለይም ዘኢትዮጵያ ብዬ አሁን ኢትዮጵያችን ካለችበት መንኮታኮት ለመታደግ ፈልጋለሁኝ ብሏል ማለት ነው። በዚህ አያይዞ ምን ብሏል? ዓለም አቀፍ ጎሎችንና ታርጌቶችን አናውቅም ኢትዮጵያውያን ብሏል። ስለዚህ ታርጌቶችና ጎሎች ያለን ዕውቀት እጅግ በጣም አናሳ ነው። ቤት የለንም፣ ሽንት ቤት የለንም፣ መንገድ የለንም፣ አርብቶ አደሮቻችን ዜጎቻችን ህይወታቸውን አላስተካከልንም፣ 3000 ዓመት ምን ስንሰራ ነው የኖር ነው ብሎ ጠይቋል። እንግዲህ አርቲስት ደሳለኝና ይሄንን ኋላቀርነታችንን ሊቀይር የሚችል የተባበሩት መንግስታት 17 ጎሎችን በ17 ጎሎች ውስጥ ደግሞ ከ169 እስከ 170 ታርጌቶች አሉ። ድህነትን ረሃብን ከማጥፋት የሥራ ዕድልን ለወጣቶች ከመፍጠር አካል ጉዳተኞችን ሴቶችን የጾታ እኩልነትን ኢትዮጵያ ውስጥ ያሉ ዋና ዋና ችግሮችን ለመፍታት ዓለም አቀፍ ችግሮችንና ፋይናንሶችን ለመፍታት መስራት አለብን ብሏል። ይህን የምዕራባውያንን አጀንዳ ብንቀበል ድህነት ረሃብ ችግር ይጠፋል ብሏል። እንግዲህ የሚያሳዝነው በ2030 ነው አጀንዳው የሚያልቀው፣ እኛ እድሎችን ሳንጠቀም አጀንዳው ሊያልቅ ነው ብሏል። ይህ ማለት እንግዲህ ወደ 6 ዓመት ይቀረዋል፣ የፈረንጆቹ 2030 ማለት ነው። ይህ እቅድ ለመሆኑ የ2030 የተባበሩት መንግስታት እቅድና 17ቱ ጎሎች ምንድን ናቸው? የያዘው ሴራስ ምንድን ነው? ኢትዮጵያን ጠልፎ ለመጣል የተጎነጎነው ሴራ ምን ይመስላል? ወንድማችንስ ይህን ነገር ተረድቶት ነው? ሳይረዳው ነው? አውቆት ነው? ምንድን ነው ሊለን እየፈለገ ያለው የሚለውን ነገር ነው የምንፈትሸው። ወደ ቤተሰቦቻችን የእናንተ ሀሳብም አስተያየትም ያስፈልገናል። እኛ እንግዲህ በሬ ሆይ ሳሩን አይተህ ገደሉን ሳታይ በሚል ነው እንግዲህ ይህንን ሴራ ምንጀምርላችሁ ማለት ነው። ምዕራባውያን በሰብአዊ መብት ስም በአፍሪካ ላይ የሚከተሉትን የውጭ ጉዳይ ፖሊሲ ለማስፈጸም ኢትዮጵያን አቅም ማሳጣት ዋነኛ ዓላማቸው በመሆኑ በየጊዜው የሚቀርጹት አጀንዳም ይህንን ዕቅዳቸውን የማስፈጸም ዓላማ ያለው መሆኑን የፖለቲካና የሳይንስ መምህሮች፣ የህግ ትምህርት ክፍል መምህራኖች፣ ሌሎችም የዘርፉ ልሂቃን በጣም ለበርካታ ጊዜ ይህን ነገር ሲያጋልጡት ኖረዋል ማለት ነው። እኛም በጣም ብዙ ጊዜ ይህንን የተባበሩት መንግስታት ድርጅት ጎሎችን ብዙ ጊዜ ፕሮግራም ሰርተንላቸዋል። አሁን ዋናው ነገራቸው ምንድን ነው? እሱ ምዕራባውያን ኢትዮጵያ ከነቃች መላው አፍሪካ ይነቃል፣ ኢትዮጵያ ከጠነከረች አፍሪካ በሙሉ ይጠነክራል፣ ኢትዮጵያ ለምዕራባውያን የእጅ አዙር ቅኝ ግዛት ከታገለች ሌላውም ይታገለናል በሚል ማቀጨጫ፣ ማንበርከክና ማዳከም ይፈልጋሉ። ኢትዮጵያን ማቀጨጭ፣ ማንበርከክ፣ ማዳከም ይፈልጋሉ። ኢትዮጵያን ብቻ አይደለም መላው አፍሪካን። ይሄን ለማድረግ ደግሞ ከዚህ በፊት ሊያደርጉት ያሉት አጀንዳዎች ስላልተሳካላቸው እነሱ በፈለጉት መንገድ አዙረው አሳልፈው ሊያደርጉ ነው አሁን የተነሱት ማለት ነው። እና ፍጹም ከሰብአዊ መብት ጋር የማይገናኝ አጀንዳ ነው በነገራችን ላይ የሚያስፈጽሙት። ለምሳሌ ብንወስድ የተወሰኑ ነገሮችን አክሴፕት አድርጋ ኢትዮጵያ የሆነ እርምጃዎችን ጀምራለች የነበረ እና እስካሁን ድረስ ለምሳሌ ኢትዮጵያ ከተቀበለቻቸው ከሶስቱ ሁለቱ ልናነሳ እንችላለን። ለምሳሌ የሽግግር ፍትህ ብለው ያስቀመጡት ነጥብ አለ። ይሄ ኢትዮጵያን በቀኝ አዙር ለማንበርከክ የሚጠቀሙበት ነው፣ የሽግግር ፍትህ ማለት ነው። ከዚህ ቀደምም የዛሬ 2 ዓመት አካባቢ ይመስለኛል በምክር ቤት የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በጥምረት ያደረገው የጥናት ሪፖርት ምክረ ሀሳብን ወደ ጎን ትተው ሌላ የጥናት እቅድ ማቅረብ ጀምረው ነበረ ማለት ነው። ያቋቋሙት ድርጅት የኢትዮጵያ ሰብአዊ መብት ብለው ነው ማለት ነው። እና ለመፍትሄውም በሯን ክፍት አድርጋ ሁሉንም ነገር ተቀብላ ነበር። ኢትዮጵያ ላሳየችው ትብብር እውቅና ግን ነፍጓታል ይሄ ድርጅት ማለት ነው። ከተቋቋመለት ፍትሐዊ ዓላማ በተቃራኒው የስውር ዓላማቸው ማስፈጸሚያ የሆነ ስለመምጣቱ ምሁራኑ አጋልጠዋል። ኢትዮጵያ ውስጥ ለሰብአዊ መብት ዙሪያ ወይም ደግሞ ለሰብአዊ መብት ቆመናል ያሉ ድርጅቶች ሸፍጥ አይሰሩም ወይ? ምንም ጥያቄ የለውም፣ ሸፍጥ ይሰራሉ። እያንዳንዱ የስራ ዘርፍ ከፍተኛ የሆነ ሙስና እንዳለበት ምንም ጥርጥር የለውም። እነሱ ግን አሁን ይህንን የተባበሩት መንግስታት ድርጅት እስከ 2030 ድረስ ፈጻሚ እንዲሆን ያወጡት 17 ጎላቸውን እናያለን። አፍሪካውያን በእነሱ የተተበተበ አዙሪት ላይ ካልተሽከረከሩ፣ እነሱ በሚፈልጉት መንገድ እስካልሄዱ ድረስ፣ እነሱ በመሰረቱት መንግስት ለምሳሌ አሻንጉሊት አድርገው በሚያስቀምጧቸው መንግስት ሲጠሯቸው አቤት ሲልኳቸው ወዴት የሚል መንግስትን መፍጠር ካልቻሉ በስተቀረ
ሰብአዊ መብትን አንድ ሀገር ላይ ተፈጻሚነት ሊያደርጉ አይደለም የመጡት። እነዚህ የነሱን አሻንጉሊት በስልጣን ላይ ካሉ ሁሉ ነገር ቀላል እንደሚሆንላቸው ስለሚያምኑ በሰብአዊ መብት ሰበብ ነው ወደ ተለያዩ ሀገራት በተለይ ደግሞ አፍሪካ ላይ መግባት የሚፈልጉት። ስልጣን ብቻም አይደለም በነገራችን ላይ የሰብአዊ መብት በሚል በየሀገሪቱ ያሉ ሰዎች ተሰሚነት ያላቸው የሆነ ፐብሊክ ፊገር የሆኑ ሰዎችን ለቅዳቸው በመመልመል ግባቸውን ይመታሉ። እነዚህ ሰዎች እኛ ጋር ብቻ አይደለም መላው አፍሪካውያን ላይ መላው ዓለም ላይ ማለት ነው። ሰብአዊ መብት ብለው ያቋቋሙት ድርጅት ትራው ሌላ ነው። ከላይ እንዳልናቸው ኢትዮጵያ ያሉትን የሰብአዊ መብት እነሱ ያሉትን ተቀብላ ለመስራት ተንቀሳቅሳ ነበር። ነገር ግን ጥናቱን፣ መረጃውን፣ ኤቪደንሶችን ውድቅ አድርገው የራሳቸውን አጀንዳ ለማስፈጸም ነው ሲንቀሳቀሱ የተገኙት ማለት ነው። እና እነዚህ የዚህ የጎል ቀማሪዎች ሰብአዊ መብት ካለ በቅድሚያ የአንዲት ሀገርን ሉዓላዊነት ማክበር አለባቸው። በተጨማሪ ደግሞ በሰብአዊ መብት ስም ያቋቋሙትን ድርጅቶች ዓላማ ማክበር አለባቸው፣ የድርጅቶቹን ዓላማ። ይህም ስራቸውን የሚያጋለጠው የኢትዮጵያ ሰብአዊ መብት ድርጅት የተለያዩ ድርጅቶች ጥናትን ሲሰጧቸው የሚሰሩት በራሳቸው መንገድ እንጂ ኢትዮጵያ ምን አለች የሚለውን ጭራሽ ጆሮ ሊሰጡትም አይፈልጉም። እና ይሄ የምዕራባውያንን አጀንዳ ኢትዮጵያ ካልተቀበለች የሚፈራው ምንድን ነው የሚለውን ስናይ አንድ አፍሪካዊ ሀገር አጀንዳውን አለመደገፉ ለአፍሪካ ችግር በአፍሪካውያን የሚለውን እሳቤ ቦታ እየያዘ በመምጣቱ ምዕራባውያን አሁን በጣም ተደናግጠዋል። አፍሪካውያን በአንድ ከቆሙ ዘመናዊውን የምዕራባውያን ቅኝ ግዛት አካሄድ ማስቆም አንዱ እርምጃ መሆኑን ይናገራሉ። እቅዳቸውን ምን እንደሚያደርጉበት በዝርዝር ለመመልከት ነው የምንሞክረው። የህዝብ ቁጥርን መቀነስ፣ ግብረ ሰዶማውያንን ማስፋፋት፣ አጀንዳ 2030 በተባበሩት መንግስታት ድርጅት አማካኝነት የሰው ልጅ ባሪያ ለማድረግ የሚሰራ አደገኛ እንቅስቃሴ ነው። በነገራችን ላይ በርካቶች የሴራውን ያጋለጡ ሰዎች ራሱ ምንድን ነው የሚለው ቀደም ያለውን ወረርሽኝ ራሱ ይህንን አጀንዳ ለማፋጠን ወይም ደግሞ አፋጠኛ መሳሪያቸው አድርገው ተጠቅመውታል ሲሉ ጉምቶ የሆኑ ወይም ደግሞ ቁንጮ የተባሉ የዘርፉ ባለሙያዎች ይህንን ሴራ አጋልጠዋል ማለት ነው። አንድ በአንድ እናያለን አጀንዳ 2030 ምን ይዞ እንደሚመጣ። እኛ አይደለንም በነገራችን ላይ ይህንን ነገር ወይም ደግሞ በመሰለኝና በደሰለኝ አይደለም ይህንን ዝግጅት እየሰራንላቸው ያለ ነው። መረጃ የራሳቸው ምሁራኖች የራሳቸው ልሂቃኖች ራሱ በጣም በርካታ መረጃዎችን አውጥተዋል ማለት ነው። ይሄ ምን ያህል አለማችንን ለመለወጥ እየታተሩ እንዳሉ ወደ አንድ መንግስትና አንድ ሃይማኖት አንድ የመንግስት አሰራር እንዲሆን ምን ያህል እየሰሩ እንዳሉ በጣም በርካታ የሆኑ መረጃዎች አጋልጠዋቸዋል ማለት ነው። እና አሁን ይሄንን አጀንዳ 2030 ነው እንግዲህ አርቲስት ደሳለኝ ብንቀበል ኖሮ እንደዚህ ኋላ አንቀርም ነበረ ብሎ ያለው ባለፈው ትዝ ይላቸዋል። በጣም በርካቶች በዚህ ጉዳይ ላይ አክሱምን ጨምሮ ሰርተንበት ነበረ። ለምሳሌ የግብረ ሰዶማውያንን የጾታ እኩልነት በሚል ግብረ ሰዶማውያንን ማስፋፋት ይፈልጋሉ እና የሆነ ሰነድ በመንግስት ተፈርሞ እንዳይጸድቅ በጣም በርካቶች ስንጮህ እንደነበረ ማለት ነው። ልክ እንደዛ አሳሪ የሆነ ነገር ነው 2030 አጀንዳ። እንደ አውሮፓን አቆጣጠር ሴፕቴምበር 25 የተባበሩት መንግስታት ጠቅላላ ጉባኤ ነበረ አለማችንን በመቀየር የ2030 የዘላቂ ልማት አጀንዳ የሆነውን ውሳኔ 7-1 በአንድ ድምፅ ያጸደቀው። ይሄ ታሪካዊ ሰነድ ምን እንደሚል ልንገራችሁ። ድህነትን ለማስወገድ፣ ሰላምን ለማስፈን፣ የሁሉም ሰዎች መብትና ክብርን ለማስጠበቅ እና ፕላኔታችንን ለመጠበቅ ዓለም አቀፍ ጥረቶችን ለማሰባሰብ አላማ ያላቸው 17 ዘላቂ የልማት ግቦችን የያዘ ነው ይሄ ሰነድ ማለት ነው። እና የውሳኔ ሀሳቡ የሚጀምረው በምናገለግላቸው ህዝቦች ስም ሁሉን አቀፍ ህዝብን ያማከለ ሁለንተናዊና ለውጥ አድራጊ ግቦችና ታሪካዊ ውሳኔዎችን አሳልፈናል ነው የሚለው። ይሄ አጀንዳ በ2030 ሙሉ በሙሉ ተግባራዊ እንዲሆን ያላሰለሰ ጥረትን እናደርጋለን። እንግዲህ እንዴት አለሳልሰው እንዴት በጥሩ ሁኔታ እንዳረቀቁት እንዴት በጥሩ ሁኔታ እንደጻፉት እዩ። አስከፊ ድህነትን ጨምሮ በሁሉም መልኩ ድህነትን ማጥፋት ትልቁ ዓለም አቀፍ ፈተናና ዘላቂ ልማት የማይታለፍ መስፈርት መሆኑን እንገነዘባለን። ሚዛናዊና የተቀናጀ መንገድ የምዕተ ዓመቱን የልማት ግቦችን፣ ስኬቶችን በማጠናከር ያላለቁትን ስራዎችን ለመፍታት እንጥራለን። ሰነዱ ይህን ነው የሚለው። ካሁን እስከ 2030 በፈረንጆቹ ባለው ጊዜ ውስጥ ድህነትን፣ ረሃብን፣ በየቦታ ያለውን ሰቆቃ ለማስወገድ፣ በሀገር ውስጥና በሀገሮች መካከል ያሉ ልዩነቶችን ለመዋጋት፣ ሰላማዊ ፍትሐዊና ሁሉን አቀፍ ማህበረሰቦችን ለመገንባት፣ ሰብአዊ መብቶችን ለማስጠበቅና የጾታ እኩልነትና ስሙ ዚጋ የጾታ እኩልነትና የሴቶችና ልጃገረዶችን ተጠቃሚነት ለማሳደግ ወስነናል። የፕላኔቷንና የተፈጥሮ ሀብቷ ዘላቂ ጥበቃን ለማ
ለማረጋጋት የተለያዩ ሀገራዊ የርቀት ደረጃዎችና አቅሞችን ከግምት ውስጥ በማስገባት ዘላቂ አሳታፊና ቀጣይነት ያለው የኢኮኖሚ እድገት የጋራ ብልጽግናና ጫዋ ስራ ለሁሉም ምቹ ሁኔታ ለመፍጠር ወሰነናል። እንግዲህ ይሄ ሰነዳቸው እንግዲህ ከላይ ስታዩት ለሰው ልጆች የሚያስፈልግ በጣም ኢምፖርታንት የሆነ ነገር ነው አይደል? ይሄንን የጋራ ጉዞ سنጀምር ይላል ሰነዱ። ማንንም ሰው ወደ ኋላ እንደማይቀር ቃል ተግባብተናል። የሰው ልጅ ክብር መሰረታዊ መሆኑን በመገንዘብ የሁሉም ብሔሮችና ህዝቦች እንዲሁም የሁሉም አካላት ግቦችና ኢላማዎች ሲፈጸሙ ለማየት እንመኛለን። በመጀመሪያ ከኋላው ለመድረስ እንጠራለን። ትንሽ ልጨምርላችሁ። ይህ ከዚህ በፊት ታይቶ የማይታወቅ ስፋትና ጠቀሜታ ያለው አጀንዳ ነው። በሁሉም ሀገራት ተቀባይነት ያለውና ለሁሉም የሚተገበር ሲሆን የተለያዩ ሀገራዊ እውነታዎችን አቅሞችንና የድገት ደረጃዎችን ከግምት ውስጥ በማስገባት ብሔራዊ ፖሊሲዎችንና ቀድሜ የሚሰጣቸውን ጉዳዮች በማክበር እነዚህ ሁሉን አቀፍ ግቦች ናቸው። መላው ዓለም ያደጉና በማደግ ላይ ያሉ ሀገራት የተዋሃዱና የማይነጣጠሉና የሶስቱን የዘላቂ ልማት ገጽታዊ ሚዛናዊ ናቸው። ግቦቹና ኢላማዎቹ በአለም ዙሪያ ካሉት የሲቪል ማህበረሰብና ሌሎች ባለድርሻ አካላት ጋር የተካሄደው ጥልቅ ህዝባዊ ምክክርና ተሳትፎ በተለይ ለድሆችና ለችግር ተጋላጭ ለሆኑ ወገኖች ድምጽ ትኩረት በመስጠት የተገኙ ጥቶች ናቸው። የምስክርን በመንግስት የተከናወኑ ጠቃሚ ስራዎችን ያካተተ ነው። የጠቅላላ ጉባኤው የዘላቂ ልማት ግቦች እና ዋና ጸሐፊው እንግዲህ በታህሳስ 2014 የውህደት ሪፖርት ባቀረቡት በተባበሩት መንግስታት ድርጅት የተሰራ ነው። ይሄ ማለት ነው እንግሊዘኛው ወደ አማርኛ ተቀይሮ። እንግዲህ ይሄንን ምንድነው እሱ በጣም የሚገርም መረጃ ነው። ይሄ መረጃው ለቤተሰቦቻችን ከላይ ስታዩት እንዳነበብኩላችሁ ነው። በጣም የመጨረሻ የሚገርም ነው። አጀንዳ 2030 እጅግ በጣም ትልቅ ሴራ እንዳለው እናንተም ራሳችሁ ገብታችሁ ማንበብ፣ መጠየቅ፣ መመርመር ትችላላችሁ ማለት ነው። አጀንዳ 2030 ለምሳሌ ኮቪድ-19ን ለሰው ልጅ ባርነት ማስጀመሪያ ጥቅም ላይ አውለውታል። አጀንዳ 2030 ማለት ነው። ይሄንን እንግዲህ ያደለው የሚያልኩት ጥናቱ ነው። የታሪክ ጸሐፊዎችና የፖለቲካ ሰዎችም ናቸው ይሄንን የሚሉት ማለት ነውና 2015 እንግዲህ አጀንዳ 2030 ለዘላቂ ልማት በተባበሩት መንግስታት ድርጅት አባል ሀገራት በ2015 የተስማሙበትን እቅድ የሚያመለክት ነው። 17 ዓለም አቀፋዊ ግቦችን ያካተተ ሲሆን እኩልነትን፣ የዓለም ረሃብን ለማስቆም እንዲሁም ንጹህ ኃይል ተደራሽነትን ለማረጋገጥ የሚል ነው። ይሄ ነገር አሁን ለምሳሌ 2030 ምንድነው የሚለውን ደግሞ ስንመለከት 2030 አጀንዳን ምንድነው የሚሆነው? አንድ መንግስት እቺ ዓለም በአንድ መንግስት እንድትመራ፣ አንድ ሃይማኖት እንዲኖራት፣ አንድ የባንክ ሲስተም ዓለም እንዲኖራት ለኒው ወርልድ ኦርደር ማፋጠኛ መንገድ መጥረጊያ እኛ መሸበቢያ ልጓሞች ናቸው። እናንተ ስታስቡት እስካሁን ድረስ ማለት ነው ምዕራባውያን ያላደጉትን ሀገራት ወይም ደግሞ እነሱ እንደሚሉት የሶስተኛው ዓለም ሀገራትን እነሱ እንደሚሉት እንደሚረዱን፣ ድህነት እንደሚያወጡን፣ ከበሽታ ከረሃብ ከስደት ከኋላቀርነት ቢያወጡን ይህን ሁሉ ዘመን ምን ይሰሩ ነበረ? ይህን ሁሉ ዘመን ምን ያደርጉ ነበረ? የተባበሩት መንግስታት ድርጅት ያወጣቸው 17 በ2030 ያልቃሉ ተብለው በእቅድ የተያዙት ኒው ወርልድ ኦርደርን ማፋጠኛ መንገዶች ናቸው። ለምሳሌ የሰው ልጅ አጥፍተው ይህንን ዓለም ይህንን ምድር ሮቦቶች እንዲቆጣጠሩት ይፈልጋሉ። ቃል በቃል ነው ይህንን የተናገሩት። የሰው ልጅ ቁጥርም መቀነስ ይፈልጋሉ። ግብረ ሰዶማውያንን ማስፋፋት ይፈልጋሉ። በወሊድ መቆጣጠሪያ ሰበብ ሰዎችን ማምከን ይፈልጋሉ። ማችን አርቲስት ደሳለኝ እንዳለው ለእኛ ብልጽግና፣ ለእኛ ማደግ፣ ለኛ ከፍታ ምዕራባውያን አይሰሩ። በአንድ እጃቸው ዳቦ በአንድ እጃቸው ሰይፍ ይዘው ነው ሁልጊዜ የሚመጡት ማለት ነው። አንድን ነገር ስንፈርም አንድን ነገር ልናስፈጽምላቸው ነው ለነሱ ማለት ነው። ኢትዮጵያን መምታት፣ ኢትዮጵያን ማሽመድመድ ይፈልጋሉ። ምክንያቱም ኢትዮጵያን መምታት ማለት መላው አፍሪካን መምታት ማለት እንደሆነ በተደጋጋሚ በመረጃና በማስረጃ አንስተናል። የቅርብ ጊዜ ትዝታችን እንኳን ሮማን ፕሮቻስካ የባሩዱ በርሜል የተባለው የአሜሪካዊ ደራሲ ቃል በቃል ነግራራችሁ ነበረ ምን ብሎ እንደጻፈ ማለት ነው። ኢትዮጵያን ለማፍረስ ምን ያህል ርቀት እየሄዱ እንዳለ ራሱ በእጁ የጻፈው የታተመና ገበያ ላይ የዋለ የባሩዱ በርሜል በሮማን ፕሮቻስካ የተጻፈው መጽሐፍ አይታችኋል። ይሄ ተረት አይደለም ወይም ደግሞ መላምት አይደለም። ምዕራባውያን እኛን ለማጥፋት የሚያሴሩት ሴራ ነው። አጀንዳ 21ንም ማየት ትችላላችሁ። ወደኋላ ሄዳችሁ አጀንዳ 21 ምን እንደሚል ማለት ነው፣ አጀንዳ 2030 ምን ይላል፣ ምንድን ነው ጎላቸው የሚለውን በደንብ መፈተሽ ትችላላችሁ። ለምሳሌ ያለፈውን ወረርሽኝ ማስታወስ ትችላላችሁ። የ2000
30 እቅድ ማስፈጸሚያ ወይም ደግሞ ማፋጠኛ ነው ብለው ያሉት ኮንስፓይረሲ ተንታኞችም አሉ ኮንስፓይረሲ ቲዮሪ ጸሐፊዎችም አሉና ምንድነው ያሉት ዓለምን በአንድ ቁጥጥር ስር ማድረግ ይችላል ነበር ያ ምንድነው እሱ ለምሳሌ ባንክ ሲስተሞችን ግብይቶችን ሎክዳውን የተደረጉ ነገሮችን እንቅስቃሴዎቻችንን የየለት ተግባራችን መላው ዓለም አንድ አይነት ሆኖ ነበር አይደለ ሁሉም በሩን ዘግቶ ነበር የታመመ ቤተሰቡን አያስታምምም ነበር የሞተ ቤተሰቡን አይቀብርም ነበር ሁሉም ማለት ነው መላው ዓለም ላይ ነው ይሄ የተካሄደ የነበረው አይደለ ተመሳሳይ በሆነ ሎክዳውን ውስጥ በራችንን ከጀርባ ዘግተን ተቀምጠን ነበር በርካታዎች ዲፕሬሽን ውስጥ ገብተው ነበር በርካታ ህፃናቶች ደግሞ ተደፍረው ነበር ዓለም አንድ ላይ ተራመደች ነበር እነሱ ያንን ወረርሽኝ ያመጡት ራሱ ይሄንን አጀንዳ ማስፈጸሚያ የህዝብ ቁጥርን መቀነሻ መሞከራቸው ነበር መንገድ መጥረጊያቸው ነበር አትሞኙ ውድ ቤተሰቦቻችን ምዕራባውያን ለኛ የሚሆን ነገር የሚያደርጉት ምንም ነገር የለም ይሄው አሁን እኮ ሀገራችን ላይ ምን እየተከሰተ እንዳለ ምን እየተደረገ እንዳለ ዛሬ ስንት አመት የጻፉት ነገር ቃል በቃል እየሆነ ነው ያለው ትግሬና አማራን ማባላት አለብን አሉ ይሄው ይያባሉ ነው እርስ በርሳችን ይያባሉ ነው ወንድም ከወንድሙ እንዳይስማማ ባል ከሚስቱ እንዳትስማማ ከከሌ ዘርነሽ ከከሌ ሃይማኖት ነሽ ይያሉ ይያባሉ ነው ይሄ ነገር ነበር እንዴ ቀደም ባሉት ጊዜያት እነሱ ወደኛ አይናቸው ሲያማትር እኛን ከሚጠቅሙበት ነገር ይልቅ የሚጎዱበት ነገር ነው የሚበልጠው እነሱ ናቸው አትራፊ እኛ እንደዚህ ስንሆን እነሱ ናቸው አትራፊ አጀንዳ 2030 ተፈጻሚ እንዲደረግ የሚሯሯጡበት ምክንያታቸው ሀገራት እንዲቀበሉ የሚያደርጉበት ምክንያታቸው ደጋግመን አንስተናል ለምሳሌ ግሪክን አንስተናታል አይደል አሁን ግሪክ በጣም ኋላ ቀርነሽ ምክንያቱም የኦርቶዶክስ እምነት ተከታይ ስለሆነ አብላጫው ህዝብሽ ቤተክርስቲያኗ ጨቋኝ ስለሆነች በዳይ ስለሆነች ኋላ ቀር ስለሆነች ነው ወደ ኋላ ይቀርሹ ሌሎቹን እይ ጎረቤቶችሽን እይ አንቺን የመሳሰሉ እይ ካንቺ ጋር እንደ ሀገር ህልውና ተከብሮ የኖሩ ሰዎችን የት እንደደረሱ ብለው ግብረ ሰዶማውያንን እንድትቀበልና ጭራሽ ቤተክርስቲያን ወይ ግሪክ ኦርቶዶክስ ቤተክርስቲያን እንድታጸድቅ አድርገዋታል ይሄ የኒው ወርልድ ኦርደር አካሄድ ነው ወደ ቤተሰቦቻችን ወጣቹ ማየት ይችላልላችሁ የተረፋውን እኛ እንዳና በዛባችሁና የ2030 እቅድ አጀንዳ ይሄ 17 የተባለው ጎል ውሸት እንደሆነ ድህነትን እንደማይቀንስ የሰው ልጆችን እኩልነት እንደማያረጋግጥ ይበልጡኑ ደግሞ ወደ በለጠ አዘቅት ውስጥ እንደሚያስገባን የኒው ወርልድ ኦርደር መንገድ መጥረጊያ መሳሪያ እንደሆነ በትክክል ተጽፎ ታገኙታላችሁ በሰብአዊ መብት ሰበብ ዛሬ ምዕራባውያን ምን ላይ እንዳሉ ያያያችሁ ነው ሰብአዊ መብታቸውን አትንኩ በሚል ወንድ ለወንድ ያጋቡ ነው የሰው ልጅ የተፈጠረበትን ጾታ ተተው ሌላ ጾታ እየቀየረ ነው ቤተሰቦቻችሁ እንቤ ካሏችሁ እኛ መጠለያ እንሰጣችኋለን መብታችሁ ነው እስከ 18 አመት ድረስ ጾታችሁን አለመናገር መብታችሁ ነው ይያሉ ነው በትምህርት ካሪኩለማቸው ላይ አስገብተውታል አንደሬጅ ሆኑ ልጆች ራሱ ስለ ጾታዊ ግንኙነት እንዲያውቁ ያስገደዱ ነው ያሉት ለማችንም በምን አይነት አዘቅት ላይ እንደዘፈቋት ያያያችሁ ነው የ2030 እቅድኛ ሳንቀበል አምልጦናል ብሎ ያለው አርቲስት ደሳለኝ እንግዲህ በእነሱ 2023 ነው የተጀመረው አሁን አንድ አመት ሆኖታል ማለት ነው አሁን እንግዲህ 2024 ሁለተኛ አመት ነው ማለት ነው እንግዲህ አምልጦናል ይያለ ነው እኛ አሁንም ኋላ ቀር ልንሆን ነው ስለዚህ ተጣድፈን ይሄንን ነገር 2030 የተባለውን ጎል እኛ ማስፈጸም አለብን እነሱ መቀበል አለብን እነሱ መስማት አለብን ይያለ ነው ያለው ገብታችሁ አባይ ሚዲያ ላይ ቃለ መጠይቁን መስማት ትችላላችሁ ወደ ቤተሰቦቻችን የምርም እነዚህና አጀንዳዎች بنቀበል እኛ ከደህነት እንወጣለን የሰዎች እኩልነት ይከበራል የምርም ካደጉት ሀገር መካከል ተሆናለች ኢትዮጵያ መርሱ ለእናንተ ተተናዋል ወደ ቤተሰቦቻችን እኛ ለዛሬ እዚህ ላይ እናብቃ በቀጣይ መረጃ እስከምንገናኝ ቸር ቆዩን